የገና ዛፍ ታሪክ ወደ ጥንታዊ ግብጽና ሮም ታሪካዊ የማይረግፉ አረንጓዴ ዛፎች ምሳሌያዊ አጠቃቀም ይመልሰናል። በቀጣይ ደግሞ በ1800ዎቹ ለመጀመሪያ ጊዜ ወደ አሜሪካ የመጣው የጀርመን ባህል የሆነው የሻማ ገና ዛፎች ጋር ይወስደናል። ክርስትና ከመምጣቱ ከረጅም ጊዜ በፊት አመቱን በሙሉ አረንጓዴ ሆነው የሚቆዩ እጽዋት እና ዛፎች በክረምቱ ወቅት ላሉ ሰዎች ልዩ ትርጉም ነበራቸው። ልክ ሰዎች ዛሬ በበዓሉ ወቅት ቤታቸውን እንደ ጥድና የእሳት ጥድ ዛፎች እንደሚያጌጡ ሁሉ የጥንት ሰዎችን በሮችና በመስኮቶቻቸው ላይ የማይረግፉ የአረንጓዴ ጥድ ቅርንጫፎችን ይሰቅላሉ። በአውሮፓና አሜሪካ ያሉ ብዙ አገሮች ውስጥ አረንጓዴ የጥድ ዛፍ ቅርንጫፎች ጠንቋዮችን፣ እርኩሳ መናፍስትንና በሽታ ያስወግዳል የሚል እምነት ነበራቸው። በሰሜናዊ ንፍቀ ክበብ በአመቱ ውስጥ አጭሩ ቀንና ረጅሙ ምሽት ታህሳስ 21 ወይም ታህሳስ 22 የሚውል ሲሆን ዊንተር ሶሊተንስ ተብሎ ይጠራል። ዊንተር ሶሊተንስ በአመቱ ውስጥ አጭር ቀን እና ረጅሙ ምሽት ነው። በዛን ጊዜ የነበሩ የጥንት ጊዜ ሰዎች ፀሐይ አምላክ እንደነበር ክረምት ሁሉ ጊዜ የሚከሰተው አምላካቸው ፀሐይ ስለሚደክም ስለሚታመም ነው ብለው ያምኑ ነበር። ዊንተር ሶሊተንስ የሚያከብሩበትን ምክንያት በመጨረሻም አምላካቸው ፀሐይ ደህና የሚሆኑበት ወይም የሚድንበት ወቅት ነው የሚል ሳቤ ስላላቸው ነው። የአረንጓዴ ጥድ ቅርንጫፍ የሚያስታውሳቸው ሁሉም አረንጓዴ እጽዋት ድጋሚ የሚበቅሉት አምላካቸው ፀሐይ ሲጠነክር፣ በጋ ሲመለስ መሆኑ ነው። የጥንት ግብፃውያን የራስ ጭንቅላት ያለው እና ፀሐይ እንደ ዘውድ ዲስክ አድርጎ የሚለብሰው ራ የተባለው አምላክን ያመልኩ ነበር። በሶሊተንስ ራ ከህመሙ ማገገም በጀመረበት ጊዜ ግብፃውያን ቤታቸውን በአረንጓዴ የዘንባባ ጥልፊያ ይሞሉ ነበር። ይህም በሞት ላይ የህይወትን ድል የሚያመለክት ነበር። የጥንቶቹ ሮማውያን የእርሻ አምላክ የሆነውን የሳተርንን ክብር ለማውሳት ሳተርናሊያ ተብሎ በሚጠራው በዓል ላይ ብቸኛውን ቀን አከበሩ። ሮማውያኑም ሶሊተንስ ማለት የፍራፍሬ እርሻዎች አረንጓዴና ፍሬያማ የሚሆኑበት ወቅት ማለት እንደሆነ ያውቁ ነበር። በዓሉን ለማክበር ቤቶቻቸውን እና ቤተ መቅደሶቻቸውን አረንጓዴ በሆኑ ቅርንጫፎች ያስጌጡም ነበር። በሰሜናዊ አውሮፓ ውስጥ ምስጢራዊው ድሩይዶች የጥንት ኬሊቶች ካህናትን ቤተ መቅደሶቻቸውን በማይረባ ቅርንጫፍ የዘላለም ህይወት ምልክት አድርገው ያስጌጡ ነበር። በስካንዲቪያ ውስጥ ያሉ ጨካኞቹ ቫይኪንጎች አረንጓዴ ጥዶች ወይም አረንጓዴ ቅርንጫፎች የአምላካቸው ፀሐይ ልዩ ተክል ነው ብለው ያስቡ ነበር። በመሆኑም የምዕራባውያኑ የክርስማስ ትሪ ወይም የገና አከባበር በትውፊትም ሆነ በሃይማኖት ከኢትዮጵያም ሆነ ከኢትዮጵያውያን ጋር ምንም አይነት ግንኙነት የለውም። እንደውም ከላይ በታሪክ እንደተረዳነው ከጥንታውያኑ ምዕራባውያን ጣዖት አምልኮ ጋር በቀጥታ የተገናኘ ነው። የእኛ የኢትዮጵያውያን የገና አከባበር ትውፊት ግን ነው። አዝመራው ተሰብስቦ ጤፍና የብር እህል፣ ስንዴና ገብስ ሁሉ ታጭዶ በእርሻው ላይ ከብት ይሰማራበታል። ወራ ታህሳስ ደግሞ ይህን የሚያበስር ወር ሲሆን እረኞችም ታህሳስ ሲመጣ የገናን ጨዋታ አብረው ያስቡታል። የእርሻ ቦታዎችና መስኮች ሁሉ ወደ ገና መጫወቻነት ሜዳ ይቀየራሉ። የገና ጨዋታ በሀገራችን ባህላዊና ሃይማኖታዊ ይዘት ያለው ከጥንት ጀምሮ የነበረ ጨዋታ እንደሆነ መዛግብት ያስረዳሉ። መምህር ካህሳይ ገብረ እግዚአብሔር የተባሉ የታሪክ ተመራማሪና ደራሲ ስለ ገና ጨዋታ ታሪካዊ አጀማመር ሁለት ትውፊቶች ተደጋግመው እንደሚነገሩ ይገልጻሉ። ጌታ ሲወለድ እረኞች ከመላእክት ጋር አብረው እንደዘመሩና በወቅቱም የገና ጨዋታ መጫወት እንደጀመሩ አንደኛው ትውፊት በመጥቀስ ያስረዳሉ። ሁለተኛው ትውፊት ደግሞ ከሰብአ ሰገሎች ጋር የሚገናኝ ነው። ንጉሥ ሄሮድስ የሚባለው የዘመኑ ንጉሥ አዲስ የሚወለደው ሕፃን የበለጠ ዝናና ክብር እንደሚያገኝ የሰማው ትንቢት ስላስደነገጠው በዚያን ጊዜ የተወለዱ ወንድ ሕፃናት በሙሉ እንዲገደሉ ትእዛዝ ሰጥቶ እያሳደደ ያስገድል እንደነበር ይወሳል። ሄሮድስ ታዲያ ጌታ ሊወለድ መሆኑ ተነግሮት ስለነበር የት እንደሚወለድና ስለ አጠቃላይ ሁኔታው በቅርበት ለማወቅ በመፈለጉ አንድ ሰላይ የሰብአ ሰገሎች አይነት ልብስ አስለብሶ ከእነርሱ ጋር እንዲቀላቀል ይልካል። ሰላዩ ከሰብአ ሰገሎች ጋር ተቀላቅሎ ጌታ ወደሚወለድበት ስፍራ ሲጓዝ ይመራቸው የነበረ ኮከብ ድንገት ቀጥ ይላል። ይህኔ ተጠራርተው መሃላቸውን ሲፈትሹ ሰላዩ እንዳገኙት ይኸው ትውፊት ያስረዳል። ከዚያም ሰብአ ሰገሎች ሰላዩን ይገሉና ራሱን ቆርጠው እንዳሁኑ የገና ሩር እየተቀባበሉ ተጫወቱበት ይላል ሁለተኛው ትውፊት። ከዚያም በመነሳት የገና ጨዋታ ተፈጠረ ይላሉ የታሪክ ተመራማሪው። እነሆ ከዚያን ጊዜ አንስቶ ከትውልድ ትውልድ እየተቀባበለው
እስካሁን የቀጠለው የገና ጨዋታ በየአመቱ በታሳስ ወር በተለይ በኢትዮጵያ የገጠሩ ክፍል እረኞች በድምቀት ይጫወቱታል። በአብዛኛው ጨዋታው ወሩ እንደገባ የሚጀመር ሲሆን በአንዳንድ አካባቢዎች ደግሞ ከታሳስ ወር አጋማሽ ጀምሮ እንደሚጧጣፍ ይታወቃል። የገና ጨዋታ ሁለት ቡድኖች ጎራ ለይተው የሚጋጠሙበት ልዩ ባህላዊ ትዕይንት ነው። ለሁለቱ ቡድኖች እኩል እኩል ቁጥር ያላቸው ተጋጣሚዎች ሊኖራቸው ይችላል። የአንደኛው ቡድን በርከት ብሎ አንደኛው ቡድን ከቀኝ ወደ ግራ ከያዘ ሌላኛው ቡድን ደግሞ ከግራ ወደ ቀኝ ያለውን ስፍራ ይዛል። አቅጣጫውን ያለየ ተጫዋች ካለ ሚና አለይ ተብሎ ካስፈለገ በዱላ ቸብ ተደርጎ ቦታውን ይይዛል። በአብዛኛው የሰሜኑ በተለይም በአማራ አካባቢዎች ጥንጓን ወይም ሩር የመቱበት ወይም የሚመቱበት የዱላው ራስ ገና ይባላል። ከወደ ራሱ እንደ ከዘራ ቆልመም ያለ ዱላ ነው። የገና ጨዋታ አሁን በዘመናዊ መልኩ በከተሞች ከምናየው ይለያል። በስፖርታዊ ውድድር ውስጥ በገባው ዘመናዊ የገና ጨዋታ ህግ መሰረት ዱላውን ወይም ገናውን ወደ ላይ ማንሳት አይቻልም። በጥንታዊ ወይም በቀጠሪቱ ኢትዮጵያ በሚደረገው የገና ጨዋታ ላይ ግን እንደተፈለገው በማንሳት ሩሯን ወይም ጥንጓን አክርቦ መለጋት ይቻላል። ሌላው ደግሞ በዘመናዊ የገና ጨዋታ ስፖርት ሩሯ የምትገባበት ስፍራ እንደ እግር ኳስ የግብ ስፍራ ያለ ነው። በጥንታዊ ጨዋታ ግን የገና ጨዋታው የሚካሄድበት ሜዳ ወይም የእርሻ ማሳ ሁለቱም ጫፎች የግብ ወይም የመልመያ ቦታዎች ናቸው። ከሜዳው ወይም ከማሳው ስፋት የተነሳ ተጫዋቾች እንደ ልባቸው እየሮጡ ይጫወታሉ። ጨዋታው በውጤት አሊያም በሽንፈት እየታጀበ ይቀጥላል። አንዱ ቡድን ሩሯን ወይም ጥንጓን እንዳለማ ወይም እንዳገባ በተቃራኒ ቡድን ላይ የተረማት ይጎደጉዳል። በገና ጨዋታ ላይ የሚሰነዘሩ ተረቦች ታዲያ እንደ መዝናኛ እንደ ማድመቂያ ነው የሚቆጠሩት። የሚተርበው ቡድን እንኳን በተረቡ ይዝናናል ይስቃል እንጂ ቂም መያዝ ብሎ ነገር በገና ጨዋታ አይታሰብም። ተሸናፊውም በእልህ ለማሸነፍ ይነሳሳል እንጂ በጨዋታ አድማቂው ተረብ አይቆጣም። በጨዋታው ላይ የሚሰነዘሩ ወይም የሚወረወሩ ተረቦች በአብዛኛው በአካላዊ ገጽታ ላይ የተመሰረቱ ናቸው። ለምሳሌ ቁመት፣ እርዝመት፣ እጥረት፣ ውፍረት፣ ቅጥነት ወዘተ ናቸው። አሲናበል፣ አሲናጋማዬ፣ እያሃ፣ አሲናጋማዬ እያሉ ተጋጣሚዎች ጨዋታውን ያደሩታል። ለምሳሌ አጫጭሮቹን የቡድን አባላት ለመተረብ አሸናፊዎች እንዲህ ይላሉ። ይህን ወዳጅ ብላ ታስከትለዋለች፣ አንድ ቀን ጩልሌ ታስወስደዋለች። አጭሮቹን በተራቸው ደግሞ ረጅም ነህና ሞኝነት አጣጣም፣ እቆርጥልሃለሁ አሳጠሬ በጣም፣ ይህን ረጅሙን ጎምዶ ጎማምዶ፣ ግማሹን በርጩማ ግማሹን ማገዶ እያሉ የአጸፋ ምላሹን ያዥጎደጉዱታል። ወፍራሞች ደግሞ ቀጭኖችን እንጂ ይሏቸዋል። ሲሄድ ቅትል ቅትል፣ ሲበላ እንዳንመጣ፣ ወዘና የሌለው ጨጓራ ቋንጣ፣ የተረብ በትር ያረፈባቸው ቀጭኖቹን ከአጸፋ ምላሽ አይወዙም። እየው አካሄዱን አረማመዱን፣ እንደ ቃሪያ ሎሚ ወጥሮ ሆዱን። በጥንቱ የገና ጨዋታ አሁንም በአንዳንድ የገጠር አካባቢዎች ሴቶች ባይጫወቱን በሜዳው ዙሪያ ሆነው የሚደግፉትን ቡድን ያበረታታሉ፣ የሚነቅፉትን ደግሞ በተረብ ይሸነቁጣሉ። ወንድ ነው ብዬ በሰጠው ጋሻ ለእናቱ ሰጣት ለአመድ ማፈሻ፣ ወንድ ነው ብዬ በሰጠው ጦር ለአባቱ ሰጠው ለቤት ማገር እያሉ ተወዳጁን የገና ጨዋታ ያደምቁታል። በአጠቃላይ በገና ጨዋታ አይቆጡም ጌታ እየተባለ እንደሚጨፈረው ሁሉ ቂምና በቀል በገና ጨዋታ አይታሰብም። ከጨዋታም በኋላ መብል መጠጥ ተሰናድቶ ድግስ ላይ ጌታውም ሎሊውም እኩል ይቀመጣሉ። አብረው ይበላሉ፣ አብረው ይጠጣሉ። ይህን ልምድ ደራሲና ጋዜጠኛ መምህር ካሳይ ገብረ እግዚአብሔር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውልደት ጋር በማቆራኘት ያብራሩታል። የኢየሱስ ውልደት የሰውን ልጅ እኩልነት ለማወጅ ኃጢአተኞችን ይቅር በማለት ከሌላው ጋር ያዋሃደ ክስተት በመሆኑ በገና ጨዋታ አሽከርም ጌታም እኩል ይጫወታሉ